ለዝናና ለገንዘብ ብለው አሳፋሪ ስራ የሰሩ አምስት ዝነኞች። ሰዎች ለዝናና ለገንዘብ ብለው አሳፋሪ በሆኑ ስራዎች ውስጥ ሊሳተፉ ይችላሉ። ነገር ግን ያ ጊዜ ታልፎ ያሰቡትን ገንዘብና ዝና ሲመጣ ግን አንገታቸውን ቀና አድርገው በአደባባይ ለመታየት መሸማቀቃቸው አይቀሬ ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ እንዴት አላችሁ? ለእናንተ ለቤተሰቦቹ ያዘጋጀው በሀገራችን የዝነኞች ታሪክ ለዝናና ለሀብት ብለው አሳፋሪ የሆኑ ስራዎችን የሰሩ አምስት ዝነኞችን ሚስጥራዊ ማንነት ልናጋራችሁ ወደ እናንተ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድቆዩ የአክብሮት ግብዣችን ነው። እንደ ሁልጊዜውም ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ አጋርነቱን ይግለጹልን። ሌሎች የምንለቃቸው አዳዲስ ቪዲዮዎች በፍጥነት ወደ እናንተ እንዲደርሱ የደውል ምልክቷን በመጫን ፕሮግራማችንን ከወደዱ ላይክ፣ ለቤተሰብ ጓደኛ ሼር በማድረግ ያሉትን ሀሳብና አስተያየት በኮመንት ላይ ያጋሩን። አምስተኛ፣ ማስተዋል ወንደሰን። አርቲስት ማስተዋል ወንደሰን ከአንድ ታዋቂ ባለሀብት ጋር የነበራትን ውዝግብ በተመለከተ ከጅምሩ የሄደችበት ያለው መንገድ አሳፋሪና ያለማወቅ እንደሆነ ብዙዎች ይናገራሉ። የዱባይ ሽርሽሯን ጨርሳ አዲስ አበባ እንደገባች የጀመረችው አነጋጋሪ ድራማ ባሳለፍነው ዓመት በማህበራዊ ሚዲያ አነጋጋሪ ሆኖ ሰንብቷል። ብዙ የኦንላይን ሚዲያ ተጠቃሚዎችም ተመልክተዋል። ማስተዋል ከባለሀብቱ ጋር ያላትን የግል ጉዳይ በሌሎች ግለሰቦች ላይ ለማሳበብም ሞክራለች። አንድ ጊዜ ሰውየው ጥሩ ሰው ነው፣ አንዴ ደግሞ አስገድዶ ደፍሮኛል፣ ቢሮ ውስጥም እሱን ለማስጨረስ የቻልኩትን ሁሉ አድርጌያለሁ ያለች እርስ በርሱ የሚጋጫ መልእክቶችን ስትናገር ተደምጣለች። አንዴ ባለሀብቱ ለዩቲዩበሮች ብር ከፍሎ ስሜን እንዲያጠፉ ስትል ቆየችና ከዛ ባለሀብቱ ድንገት ባወጣው የድምጽ ልውውጥ ላይ ዝነኛዋ ባለሀብቱን ከፍተኛ መጠን ያለውን ገንዘብ ጠይቀው ምላሹ እምቢ ሲሆንባት ዝነኝነቷን ተጠቅማ ስሙን እንደምታበላሽና ህይወቱን እንደምታመሰቃቅል ስዝትበትም ተደምጣለች። የተፈጠረውም አርቲስቷ ገንዘብ ለማግኘት ብላ ብቻ ክብሯን የሚያጠለሽ አልባሌ ምግባር መፈጸሟን ሲነገር ነበር። አራተኛ፣ ሳሮን አየልኝ። ሳሮን አየልኝ በኢንስታግራም ፔጇ ላይ በርካታ ተከታዮችን ያላትና ከ29,000 በላይ የፌስቡክ ተከታዮች ያላት ዝነኛ ናት። ነገር ግን ከዚህ ሁሉ አስቀድሞ ወደ ዝነኞቹ ጎራ ለመቀላቀል አሳፋሪ ስራዎችን ሰርታለች። የሳሮን አየልኝ የመጀመሪያ ስራዋም የወጋገን ባንክ ማስታወቂያ ቢሆንም በዛ ግን ያሰበችውን ያህል እውቅና ማግኘት ስላልቻለች ትኩረት ለመሳብ ስትል ብቻ ከ3 ዓመት በፊት ማሚላ ሉቃስ ለቆት የነበረውን ቀረ ነጠላ የተሰኘ የሙዚቃ ቪዲዮን ነበረ የሰራችው። እሷም ይህንን ሳደብቅ ለስኬቴ በር ነው የከፈተልኝ ስትል ትናገራለች። በዘፈኑ ላይም ማሚላ አይበርደውም ጎኔ፣ ከዚህ በኋላ ቀረ ነጠላ ያለ ሞዴል ሳሮን አየልኝን ከብርድ የሚያስጥል ተክለ ሰውነት እንዳላ ሲያሞጋግሳት፣ ተመልካችም ይህ ነገር የማን ነው በማለት ማሰላሰል ጀምረው ነበር። ሳሮን ሆን ብላ ትኩረት ለመሳብ በታሰበ መልኩ ገላዋን በአደባባይ ላይ ማስወጣቷን ተያይዛው ነበር። እግዚአብሔር የፈጠረላት መቀመጫም ስራ ፈጥሮላት የዝነኝነት መንገድን ተጉዛለች። እጅግ አነጋጋሪ የነበረው አኩኩሉ የሙዚቃ ቪዲዮ ከሰረች በኋላ ደግሞ አነጋጋሪነቷ ሰማይ ነክቶ ነበር። ከዚህ በኋላም በዚህ ስራዋ አነጋጋሪ በመሆን በቴሌቪዥንና በሬዲዮ ላይ ቀርባ ቃለ መጠይቅ የሰጠች ሲሆን ከዛ በኋላም የምትፈልገው ዝነኝነት በእጇ ማስገባት ችላለች። ሶስተኛ፣ ቤዛዊት መስፍን። ብዙዎች ዳና በተሰኘው የቴሌቪዥን ተከታታይ ድራማ ላይ እናውቃታለን። ዝነኛዋም በዚህ ዝርዝር ውስጥ እንድትገባ ያደረጋት አሳፋሪ ምግባሯ ዝነኛዋ በአንድ ወቅት በተጭበረበረ ቼክ የፈጸመችው ወንጀል ነው። ጉዳዩም የተፈጠረው እንደዚህ ነበር። ዝነኛዋ ከአንድ የመኪና አከራይ ድርጅት ጋር መኪና ተከራይታ መኪናውን ስትከራይ ለመኪናው መያዣ የሚሆን 4,000 ብር ቼክ ትሰጣለች። መኪናውም የኪራይ ጊዜውን ሲጨርስ እኔ መኪናውን ለመመለስ አልቻልኩም ነበር ትላለች። ዝነኛዋ ሁለተኛ ተከሳሽ የሆነውን ግለሰብ መኪናውን ሰጥቼው ቼኩን እንዲቀበል ላኩት በማለት ሰው ማመኔም ጎድቶኛል ስትል ትደመጣለች። ዝነኛዋ በወቅቱ የመኪና አከራዩ ድርጅት እኔ ለመያዣነት የሰጠውትን ቼክ ባለመያዙ ተቀያሪ የሚሆን ቼክ ጻፉልኝ፣ ከዛ እንዴት እንደሆነ ሆኖ ባላወቅኩት ምክንያት ታሰርኩ ያለች ሲሆን፣ ግን እውነታው ከዚህ ፈጽሞ የተለየ ነበር። ዝነኛዋ ከመኪና አከራይ የተጻፈላትን የ4,000 ብር ቼክ ከፊት ለፊቱ 2 ቁጥርን በመጨመር ማለትም 24,000 ብር አድርጋ ቼኩን ከባንክ አስመንዝራ ወስዳ ነበር። ይህ ፍርድ
ፍርድ ቤት ያደረሰው ጉዳይም ተከሳሽን ወንጀለኛ ብሎ ብሩን ከነመቀጫው ያስከፈላ ሲሆን ለተወሰነ ጊዜም በእስር ቤት እንድትቆይ ወስኖባታል። ሁለተኛ ሚኪያስ ማህመድ ባንድ ወቅት በሰራው አሳፋሪ ስራ በስድስት ሰዎች የተከሰሰው ተወዳጁ ተዋናይ ሌላኛው በዛሬ ፕሮግራማችን ውስጥ ያካተትነው ዝነኛ ነው። ሚኪያስ ማህመድ ባለ ታክሲው ፊልም ላይና በሌሎች ፊልሞች ላይ እናቀዋለን። በተከታታይ የቴሌቪዥን ድራማዎችና የተለያዩ ማስታወቂያዎች ላይም ሰርቷል። ታዲያ ዝነኛው ክስ ቀርቦበት ዘብጥ ሊወርድ የቻለው ከተለያዩ ስድስት ግለሰቦች ከእያንዳንዳቸው የተለያየ መጠን ያለው ብር ተበድሮ በመካዱ ነበር። ታዲያ ገንዘቡን ለማግኘት ሲል ብቻ የገነባውን ዝነኝነት የናደው ሚኪያስ ማህመድ በቀረበበት ክስም በወቅቱ ጉዳዩን አልፈጸምኩም ሲል ክዷል። ሚኪያስም በአራጣ ተበደርኩ እንጂ ብድር አይደለም፣ የንግድ ፍቃድ አውጥቼ ባጋጠመኝ በብድር ማጣት በከፍተኛ ወለድ በአራጣ መልክ ነው ከከሳሾቹ ላይ የተበደርኩት በማለት በቀረበበት ክስ ላይ ምላሽ የሰጠ ሲሆን እንደ ምስክርነትም እነ ሰራዊት ፍቅሬም ፍርድ ቤት አቅርቦ ነበር። ፍርድ ቤቱም ግራ ቀኝ የከሳሽና ተከሳሾቹን ቃል ከሰማ በኋላ በሚኪያስ ላይ 4,350,000 ብር ከ9% የሚታሰብ ህጋዊ ወለድ ጋር ለከሳሾቹ እንዲከፍል ወስኗል። አንደኛ ሰራዊት ፍቅሬ። በፊልም ስራዎቹና በማስታወቂያ ስራዎቹ ተቀባይነትን ማግኘት የቻለው ሰራዊት ፍቅሬ የወያኔን የልደት በዓል ለማክበር ደደቢት ድረስ ወርድ የመድረክ አጋፋሪ የነበረ ሲሆን ዝነኛው ኢትዮጵያና ህዝቦቹ የሽብር ጥቃት ሲያደርሱባቸው ግን አቋሙን ለመግለጽ ወደኋላ ብሏል። ህዝቡ በሞትና በስደት ባለቀበት ጊዜ እንኳን እግዚአብሔር ያጽናችሁ ማለት ባህላችን ቢሆንም አንጋፋው የማስታወቂያ ባለሙያ እውነትን ያህል ነገር በወዱ በመያዝ የወያኔን ልደት ሲያስተጋቡ በነበሩ ድምጾቹ ግን ለወሎና ለአፋር ህዝቦች ግን ዝምታን መርጧል። ዝነኛው ከዚህ ቀደም ከነበረው መንግስት ጋር በነበረው ጥብቅ ግንኙነት ምክንያት ከለውጡ በኋላ በአድናቂዎቹ ዘንድ በርካታ ትችቶችን ሲያስተናግድ የነበረ ቢሆንም እንደዚህ ባለው ጊዜ የቁርጥ ሰዓት ደግሞ ዝም በማለቱ በብዙዎች ዘንድ ቁጣን አስነስቷል። ዝነኛውም ክብሩን ትቶ ከመንግስት አካላት ጋራ በመሆን የድሃ ህዝብን ገንዘብ በልቷል በማለት በብዙ ሰዎች ዘንድ ጥላቻን ማስተናገር ችሏል። ለዛሬ ያዘጋጀንላችሁ የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እጅግ ከልብ እናመሰግናለን። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ የምለቃቸው ሌሎች አዳዲስ ቪዲዮዎች በፍጥነት ወደ እናንተ እንዲደርሱ የደውል ምልክቷን በመጫን ፕሮግራማችንን ከወደዱ ላይክ፣ ለቤተሰብ ጓደኛ ሼር በማድረግ ያሉትን ሀሳብና አስተያየት በኮመንት ላይ አጋሩን። በቀጣይ በሌላ ቪዲዮ ተመልሰን እስክንገናኝ ድረስ መልካም ቆይታ።